የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓልን ምክንያት በማድረግ ሚያዝያ 15 ለተ አርብ ከማለዳው ጀምሮ ልዩ የበዓል ፕሮግራም በተቀበለ እግዚአብሔር ሰዎች ዓለም አቀፍ ወንጌል አገልግሎት ቤተክርስቲያን ተዘጋጅቶላችኋል። በሌላው እምነት ትንሣኤ የሚባል ነገር የለም። እኛ ጋር ግን ኢየሱስ ክርስቶስ በርግጥ በትንሣኤ ስለተነሳ ትንሣኤን እናከብራለን። ብዙዎች ሞተዋል፣ ሃያላኖች፣ ጀግናዎች፣ መጽሐፍ የተጻፈላቸው ሁሉም በመቃብር ከእበረት በታች አሉ። ኢየሱስ ክርስቶስ የኛ ጌታ ግን መቃብሩን ፈነቃቅሎ ድል አድርጎ መቃብር ቦታውን ባዶ አድርጎ ወደ አባቱ ብዙዎች እያዩት መጽሐፍ እንደሚል ከፍ ከፍ አለ፣ ደመናም ሰውራ ተቀበለችው ይላል። ኢየሱስ ክርስቶስ ተነስቷል። ባንዊቲ ቲቪ ቻናል እንደምታዩ የደም መርጨት ስርዓት አለ። ይሄ በብሉይ ኪዳን ይደረግ የነበረው በአዲስ ኪዳን የሚደረግ መጽሐፍ ቅዱሳዊ ሐሳብ ነው። በብሉይ ኪዳን ሙሴ አጥፊው ወደ ቤት ከመምጣቱ በፊት እስራኤል ሁሉ ጥቦት እንዲያርክ ደሙንም በጉበኑና በመቃኑ ላይ እንዲቀባ አጥፊው በመጣ ጊዜ እንዲያልፈው ይህ ስርዓት ይሆን ብሎ በብሉይ ኪዳን ነገረ። ከዚህ የተነሳ ሁሉም ይሄንን አደረጉ። አጥፊው መጥቶ የግብጽን በኩር የመጀመሪያ ልጅ ከእንስሳ ከሰው ሳይቀር በገደለ ጊዜ በመቃኑና በጉበኑ ላይ ያለውን ደም ባየ ጊዜ ያ ገዳይ አጥፊ ያልፍ ነበር ይላል፣ አይገባም ነበር ይላል። ይህ የብሉይ ኪዳን ሐሳብ የአዲስ ኪዳን ጥላ ነበርና የክርስቶስ ኢየሱስን ደም እየረጨን የምንጸልይበት፣ እግዚአብሔርን የምናመልክበት፣ እንደገና ፋሲካን ሴሌብሬት የምናረግበት ልዩ ፕሮግራም አርብ ሚያዝያ 15 ከማለዳ ጀምሮ ተዘጋጅቷል ለሁላችሁ። በዛን ቀን እረጫለሁ። የዛ የደሙ ስርዓት ወይም የተረጨው ማንም ይሁን ማን ጠብታው ያረፈበት ሰው ለዘላለም እግዚአብሔር አምላክ ለዘላለም በደሙ ተረጭቷልና ጥፋት እሱንም ቤተሰቡን አያገኘውም። በእለቱም በቤተክርስቲያኒቱ አኳየሮች ኬሮግራፊ እንዲሁም ደግሞ እግዚአብሔር አምላክ ለምድራችን የሰጠን ዘማሪዎች ጋር ልዩ የአምልኮ ጊዜ ይኖረናል። የምንወድ እግዚአብሔር ሰው ነቢይ ደረሰ ላቀው በታላቅ ቅባትና መገለጥ እናንተን ያገለግላል። ፋሲካችን ኢየሱስን በአምልኮ በምስጋና ከፍ የምናደርግበት ልዩ እለት ነው። ሚያዝያ 15 አርብ ከማለዳው ጀምሮ በእለቱ ነጭ ልብስ ለብሳችሁ በመምጣት ከኛ ጋር ጌታን ያክብሩ።